ኢየሩስ አቤት እንኳን ደህና መጣሽ እንኳን ደህና ቆያችሁ ዛሬ አለባበስሽ በጣም ነው የሚያምረው አመሰግናለሁ አራተኛ ዙር ዝግጅት እንዴት ነው አሪፍ ነበር እሺ እስቲ ለዛሬ ተዘጋጀሽውን ስራ እንስማው ብቻዬን ቁጭ ብዬ ክራሬም በቃኘው ለካስካ አንተ በቀር ህይወቴ ባዶ ነው ባዶ ነው ብቻዬን ቁጭ ብዬ ከራሬም በቃኘው ለካስካ አንተ በቀር ህይወቴ ባዶ ነው ባዶ ነው ሰራ መጣው ባሉ ነምጽኩ ይ አውሳትና ባይት
የተመልካቾች ካርድ ብቻ ሳይሆን የኛም ካርድ እኛም እንደ ተመልካች ነው ካርድ መናወጣው ዛሬ እኛ ካርድ ማውጣት ሐሳቡ መጥቶልኝ ያቀም ለመጀመሪያ ጊዜ ነው እኛም ካርድ አብረን ማውጣት ሐሳቡ ራሱ የመጣው ባንቺ ነው እሺ የ ረዴት ረዴት እሺ ባጋጣሚ ልናገር ጠዋት ዝም ብዬ ይሄ ዘፈንና ማሪቱ ትዝ ብላኝ ጠዋትም ሲወዳደሩ ለምንድን ነው እንደው የማሪቱ ዘፈን ማይዘፍኑት ይያልኩ የኡለት በጣም ነው የገረበኛው ስለ ዘፈን እና በጣም ደስ ብሎኛል እኔ በጣም አሁን እኮ እኛ አንቺ ነሽ የሰጠሻት አረንጓዴው ስጫትና ከዛ እናራል እሺ ኢየሩስ ካባን በዚህ ውድድር የመጀመሪያው ከዳኞች አስተያየት በፊት አረንጓዴ የተሰጠው ብቸኛዋ ተወዳዳሪ አንቺ ነሽ አንድ ሁለተኛ በዚህ ውድድር ልዩ የሆነ የፈጠራ እሴት ተጨምሮበት እጅግ በጣም ቆንጆ በሆነ የራስሽን version ፈጥረሽለት የራስሽ የሆነ ስታይል ምናልባት ከዚህ በኋላ ሚሰሩ ሰዎች በሙሉ በኢየሩስ ስታይል ተብሎ ነው ሊሆን እንደሚችል በጣም እርግጠኛ ነኝ መናገር ይችላል በቃ የራስሽን ነገር ፈጥረሽ አዲስ ነገር ነው ይዘሽልን የመጣሽው በጣም ነው እናመሰግንሽ እጅግ በጣም የተዋጣ ነው ያንዳንዱ ካርቦች ያንዳንዱ ምትሰራቸው ቴክኒኮች እጅግ በጣም የዳበረ ነው እኔ ከብዶኛል አስተያየት ለመናገር ለመጀመሪያ ጊዜ እዚህ መድረክ ላይ ከበደኝ ዛሬ ነው በእንደዚህ አይነት ፐርፎርማንስ እጅግ በጣም አርፍ ነው እናመሰግናለን ኢየሩስ ቆንጆ ነው እሺ ኢየሩስ በጣም በተለይ የረዴት ደግሞ በጣም ይረብሻል በቃ ሁላችን ውስጥ ያለ ነገር እንደገና የሷ ሪአክሽን ዛድረስ ወጣ ዳኞች ሳይናገሩ መውጣት በቃ የራሱን ምን ያህል እንደተቆጣጠርሽ ነው የሚያሳየው እኔ የምደርሽበትን ቦታ ገምቼ ባልናገርም ግን በዚህ በህይወት ሆኜ አንቺን በመዳኘቴ እጅግ በጣም ደስተኛ ነኝ በጣም ትልቅ ነገር ነው መመኝልሽ ቀደም ሶፊያ ለውንም የባላገሩ በቃ ካወጣቸው ደሞ ሴቶች በቃ በእንዲህ አይነት ባለፉት ታሪካችን ውስጥ አለ ዛሬ ደሞ ሌላ አዲስ ክስተት የሆንሽ ድምጽ አይነሽ ሰው አንድ ድምጻዊ ሶስት አይነት ነገር መስራት የሚችልበትን እኔ ሰምቼ አላውቅም በእንደዚህ አይነት ሌቭልና እኔ ነኝ እድለኛው አንቺ አይደለሽ በጣም ደስ ብሎኛል መልካም ድል የሩስ በጣም ስሜታዊ የሚያደርግ ነገሮች ናቸው የምንናገረው ነገር ካንድ ሰው ተሰጠውን አንድ ሰው የራሱን ተሰጦ ማየት ነው መንፈልገው ከተወሰነ በኋላ ድምጻይ መሆኑንማ በአንደኛ ዙር በሁለተኛ ዙር በሶስተኛ ዙር መስክረናል ሶስት ዙር አልፍም አንድ ሰው ድምጻይ ሳይሆን
አራተኛ ላይ ሲመጣ ግን ማን ነው ደሞ የራሱን ማንነት የለም አሻራውን የሚያስቀምጥበት ነገር እንመኛለን በተመኘነው ልክ ሳናገኝ ደሞ በጣም እንረበሻለን አንዳንድ ጊዜ እዚህ ቦታ ላይ ረጅም ሰዓት መቀመጥ ራሱ ለወገብ በሽታ ራሱ ትልቅ አስተዋጽኦ ያደርጋል ግን እንዳንቺ አይነት ልጆች ወጣውበት ይመመኝ እኔ ያልኩት ሱነ ተሰማኝ አንደኛ ቅንብር የሰራሽው ነገር ቅንብር እኔ እንዴት እንደሆነ በጣም ነው የሚገርመው ከዛ ደግሞ ከዚህ በፊት ምን ሰጥሽ አስተያየቶች ነበሩ የሩሳንቺ ላይ ምን ፈራቸው ነገሮች አሉ የቅላጽ ያካሄዶች ለነን ዛሬ እንዴት አጥርተሽ አምጥተሽው ሁለተኛ ደግሞ የብቃትን ጥግ የሚያሳይ የቅላጽ ያካሄድ የማሪቱን ራሱ በራስሽ የማሪቱ ራሱ ሲጀመር እላይ ያለ ነው እላይ ያለ ነገር ደግሞ ሌላ እላይ ያለ ያንቺን ነገር አርገሽ ያዋሃድሽበት መንገድ ይሄ እንደ መወዳደሪያ ዘፈን ይሄ ዘፈን ስቱዲዮስ ተቀርጾ ሌላ ጊዜ እንደ መወዳደሪያ ዘፈን የሚቀመጥ ነገር ስራ ነው ዛሬ ያስቀመጥሽው እና ከልቤ በጣም ነው ደስ ያለኝ በተጨማሪ ያንቺን ደሞ ስነ ስርዓት በዚሁም አጋጣሚ መመስከር መፈልገው ከዚህ በፊት ውድድሮች ላይ ያዩሽ ሌላ ቴሌቪዥን ላይ በየበዓላቱ እንድትሰሪ በጣም ብር ከፍለው እንድትሰሪ ያናገሩሽ ነበርና ደውለሽኝ ማናግረሽኝ ታቀለሽ ግን አንድ ነገር ምንድን ነበር ከውድድሩ መንፈስ ውጪ ይሆናል ጥሩ አይሆንም ላንቺ የማይጠቅምሽ አይነት የሆነ ቦታ ሄደሽ ብትሳሳቺ ያንን ስተት ይዘው ሰዎች ደሞ እዚህኛው ድድርሽ ላይ ጫና ያደርግብሻል ብለን በዛ መንፈስ የከለከልንሽን ሁሉ አቁመሽ ከዛ ተቆጥበሽ ተዘጋጅተሽ ዙሩም እየከረረ ሲሄዱ ፈርተው የተንጠባጠቡ ብዙ ጓደኞች አሉሽ ታውቂያለሽ እንዲብንሆንስ ብለው እሱን ሁሉ በጥሰሽ መተሽ ዜጋ እንዲህ አይነት ስራ ማቅረብሽ ሲጀመር ምንም ይሁን ምንም የመጨረሻ ውጤት አንቺ ግን ዛሬ አንደኛ ነሽ ስለዚህ በድጋሚ እንደገና ሁላችንም ተነስተን ብንሸኝሽ ደስ ይለኛል ለዛሬ ይብቃን ለሳምንት ደሞ ይቆየን ከሌሎች ተወዳዳሪዎች ጋር ያራተኛውን ዙር ድድር ይዘን እንገናኛለን ስለሰጣችሁን አስተያየት ስለተመለከታችሁ እናንተን እናመሰግናለን ንብ ኢንተርናሽናል ባንክም አብሮን ነበር እርሱንም እናመሰግናለን በአባቶቻችን ምርቃት ቸራ ይለፈን ክፉ ያገኘን ይህ ባላገሩ ምርጥ ነው